شامل تلوسوكو تبالا لو يزي هنغاري ودن يسلطانا وانا استباباريني يتلا يسلطانا وچ سكاهنو سكايرو قويتوال اهم سلطانا وكتا جمرا ماراتونو چو ودا عندوار عدرقوال اهم ميدالاي مساروت نسو ماراتونو چنا چو ياو عندوار اكوابي سلطانا عدرقوال سلطانا وبرغراما چو لاني ستوال يتلا يبوتا وچلاي سلطانا وچن يا كايدالو በአስፋልት ላይ እንዱም በጫካ ውስጥ ዛሬ ያው ዚሜዳ ላይ ናቸው መሰሩት ስፒድ ነው መሰሩት ረጅምና አጭር መካከለኛ ነው መሰሩት ስለዚህ በጥሩ ዝግጅት ላይ ይገኛሉ ማራቶኖቹ ማለት ነው ካለፈው አመት በተሻለ ሁኔታ ላይ የተዘጋጁ ይገኛሉ ማራቶኖቹ ሌሎቹም ደግሞ 10000 እና 5000 ላይ ያሉት ወንዶቹም ሴቶቹም እንደዚሁ በተለያየ ቦታዎች ላይ ትሬኒንግ ያደርጋሉ ትሬኒንጋቸው በአሰልጣኞቻቸው በተለያየ ቦታ ላይ ይሰጣቸዋል ትራክ አብዛኛው ትራክ ነው የሚሰሩት ትራክ ላይ ስለሚወዳደሩ ረጅም ርቀቶች ናቸው ማለት ነው የተለያየ ኮረኮንች ዳገት ጨምሮ ነው እነሱ የሚሰሩት ስፒድ ዙርና የተለያየ ትሬኒንጎች ነው የሚሰሩት ያው በተለያየ አሰልጣኞች ቢሰለጥኑም የተሻለ ውጤት ይጠበቃል ከነሱ ማለት ነው እንዲሁም መሰናክል ላይ ያሉት እነ ለሚች አግርማን ለግልም ቢሰሩ የተለያየ ትሬኒንጎችን ያው ይዞርኳ ያለው ጥሩ ፐርፎርማንስ ላይ ይገኛል ማለት ነው እሱም ሌሎችም መሰናክል ላይ የሚወዳደሩ ወንዶችም ሴቶችም ይሰራሉ ማለት ነው እንግዲህ የቀረው ምንድነው እዚህ ሚድል ሳንስ ላይ ያሉ ናቸው የተወሰኑት ውድድራቸውን ጨርሰዋል በ800 ሜትር ያው በደረጃ ነው ገቡት ወንዶቹ ማለት ነው ሴቶቹ የተሟላ ውድድር አለን በ1500 ሜትር እነሱም በተለያየ ቦታዎች ልምምዳቸውን እየሰሩ ይገኛሉ ከኦሪጋን ውድድር በተደረገ ውድድር ያው ከዓለም ሁለተኛ ነው እነሆ ዘንድሮም በተቻለ እሱን ለማስከበር ጥረት እያደረግን ነው ሁሉም በጥሩ ኮንዲሽን እና በጥሩ ጤንነት ላይ ስለሚገኙ የተሻለ ውጤት ይመጣል ብዬ ጠብቃለሁ።